ትግራይን ለመደሰስ ኤርትራን ለመደሰስ ብሎ ነው ያካሄደው የታ የሰሜኑ ዘመቻ ማለት ነው አራተኛ የምንላቸው በጀነራል ርጋሳ ጂማ ይመስለኛል የሚመራ አምስተኛ የምንለው በርካታ ወረራዎች አካሄደው ትልቁ ነገር የወሰነው ያኔ ያ ትግል እስከ ያኔ ጊዜ ድረስ በአብዛኛው ተማሪ ነበር የከተማ ሰው ነበር የተቀላቀለው ወደ ትጥቅ ትግሉ በከተማም ህቡዕ መዋቅር ሆኖ መሰሪያ ነበር ህወሓት በጨቅላነቱ ከኢዲዩ ሰራዊት ጋር ያካሄዳቸውን ውጊያዎች በወቅቱ የነበሩ ሰዎች ከሌሎች በተለየ ሁኔታ ነው የሚያስታውሱት ትልቁ ዘመቻ የሚባለው በሰባ ዓመተ ምህረት ያደረገው ነው በሰባም ትምህርት ያደረገው ዘመቻ ስሙ ራሱ ሁለት ነገር ነው የሚነገረው አንዱ ትግራይን ለመደሰስ ኤርትራን ለመደምሰስ ብሎ ነው ያካሄደው ኤርትራ የሰሜኑ ዘመቻ ማለት ነው እና የህወሓትን ኃይል እንደ ኃይል እንደ ትልቅ ኃይል እንደ ኃይል የማየት ሁኔታ አልነበረም ብቻ ሳይሆን በመደሰስ ብቻ ሊጠፋ የሚችል ኃይል ነው ብሎ ያየ ነበረ ነው እንደ ኃይል እያደገና እየተጠናከረ እየመጣ ያለ በመሆኑ በመገንዘብ በተከታታይ ወራሮች ያካሄድ ነበር ወራሮች ያካሄድ ነበር አራተኛ የምንብላቸው በጀነራል ርጋሳ ጂማ ይመስለኛል የሚመራ አምስተኛ የምንለው በርካታ ወረራዎች አካሂደዋል ዋናው ግን እነዚህ ባነሳው ፍልግ በተለይ ትልቁ ሆን ብሎ እንደ ኃይል ይህ ኃይል መጥፋት አለበት ብሎ የወሰንበት የህወሓትን ኃይል ለማጥፋት ልዩ ስልጠና ልዩ ሰራዊት አሰልጥነው የላከበት የተራራ ክፍለ ጦር የሚባል ነው የኃይል ልዩ ስልጠና የወሰደ ነው የሰለጥንበት ዓላማም ህወሓትን የተዋሃት ኃይልን ለማጥፋት ነው ይሄ ሁኔታ ሁለት ነገር ያሳያል ማለት ነው በአንድ በኩል ደርግም እንደ ኃይል ዲኮግናይዝ ማድረግ ብቻ ሳይሆን የህወሓት ኃይል ለደርግ አደገኛ የሆነ የመጣበት ሁኔታ ስለነበረ የነበረ መሆኑን የሚያሳይ ነው ትልቁ ነገር የወሰነው ያኔ ያ ትግል እስከ ያኔ ጊዜ ድረስ በአብዛኛው ተማሪ ነበር የከተማ ሰው ነበር የተቀላቀለው ወደ ትጥቅ ትግሉ በከተማም ህቡዕ መዋቅር ሆኖ መሰሪያ ነበር እስከ 70 ዓመተ ምህረት ከ67 የካቲት እስከ 70 ዓመተ ምህረት በተካሄደው ትግል ግን የተወሰነ ትውውቅ ከአርሶ አደሩ ጋር ተደርጓል የተወሰነ መነሳሳትና ስሜት አለ በህዝቡ በብሔራዊ ስሜትም በአጠቃላይ የመሬት ጥያቄ እና ካሁን በኋላ በተወሰነ ኃይል በከተማ ኃይል በተማሪ ኃይል ብቻ መመስረት የለበትም ዋናው ትግሉ መሰረቱ አርሶ አደሩ ነው ወደ ህዝቡ መግባት አለብን እንዴት ነው የምንገባው ህዝቡን አላማውን እናስተምረው አቋማችንን እናስተምረው ጥቅሙና መብቱን ጉዳቱን እናስተምረው ሁለተኛ አንገብጋቢ ጥያቄዎች የመሬት የሰላም የፍትህ በትጥቅ ትግል ጊዜም እየመለስን እንሄድ ሶስተኛ ጠላትን እንዲመክት ነጻ መሬት እየመሰረተ ራሱን እንዲከላከልና ሰላም እንዲያሰፍን ደግሞ እናስታጥቀው እናደራጅ ስለዚህ ህዝቡን እናንቃ እናደራጅ እናስታጥቅ የሚል እነኚህ ሶስት ተልእኮዎች የያዘ መፈክርና ውሳኔ ነው የተወሰነው ዋናው የጉባኤው ውሳኔ ውጤት የሚባለው Good morning, Dad. Good morning, Dad.